ሰማይ ስላንቺ ውበት ይመሰክራል። ምድር ስትረጫት በደስታ ጮቤ ትረግጣለች። ዛፎች ፀሐይ እንዳይመታሽ ስርሽ ስርሽ ይላል። ይህኔ ፍቅር እችን ቀን በደስታ ስናፍቃለች። ታገቢኛለሽ ምግብ? ምን አረኩ ፍላጎት? ሜሪዬ ሜላት ነሽ አይደል? ቤዛ ሞክር። ቤዚ ሄርሜላ ሄርሚዬ እንደውም ታዩሽ ተወኝ። እንደውም ምን ባለን ተይደ المازي هيديمي لقطم نوتا ابين ايش انش نبر واسدو مار اريد يملو مديو طفا من يدير ناتي بالبيتي نات እንደምትያት ኮነ ተናደለች። ይሄ ደግሞ ምን እንዳረኩ ባላቅን ጥፋት የምለይበት አምስት መንገዶች አሉ። በመጀመሪያ ቅንድቧን ካንተለጠለች ትንሽ የጥፋት ነው ያቀፈውት ማለት ነው። ለምሳሌ እቃ ለማጠብ። ሁለተኛ ብዙ ጊዜ እናቴ ስትናገራት ምታረገው ከንፈር መንከስ። ሶስተኛ አፍንጫ ማስፋት። መጠነኛ የሆነ ጥፋት ሳጠፋ ሲሆን የሚከሰተው ለአንድ ሳምንት ሶፋ ላይ በማስተኛት ትቀጠኛለች። አራተኛ ቦክስ መጨበጥ። የሆነ ጊዜ ልጆቹን ከትምህርት ቤት ማምጣት ሲኖርብኝ ፕሌይስቴሽን እየተጫወት ጓደኛዬ መጣችኝ መትመቼም አይረሳኝ። አምስተኛ ሁሉንም ባንድ ላይ በእርግጠኛነት ያማገጥኩባት እንደሆነ ነቅታለች። ስለዚህ ያለኝ አማራጭ አንድና አንድ ብቻ ነው። ገብሩ ሳይለካ እርግጥ በተፈጥሮ አይዞሽ ከለተ አይዞሽ አይዞሽ በቃ ምን እናርግ በቃ ምንም ማድረግ አይቻልም። ገሩ ያኔ ልጅ ነሽ ስለዚህ አሳጥቡ ለማለት ነው። እሺ ከፍቅረኛሽ ጋር በነፃ ለመዝናናት የት ልትሄዱ ትችላላችሁ? ከፍቅረኛሽ ጋር በነፃ ለመዝናናት የት ልትሄዱ ትችላላችሁ? ቤልኮ አሃ ደርጎ የቤተሰብ አለ የዘመድ የምታቁት በነፃ የሚያዝናና አይደለም የለም አይደል? እና እንዴት ነው በነፃ ታዲያ ደርጎ የምትዝናኑ? በነፃነት እኔ በነፃነት ብያለሁ እንዴ? ኢትዮጵያ ዲስኪ ይደርጉ በነፃ ነው እንጂ በነፃነት ብያለሁ እኔ አልኩት። ሰማውት ግን በነፃነት ነው። አይ እምፈልጎ አንቻው በነፃነት መዝናናት ነው ፈልክ። ቅዳሜና እሁድ ሲመጣ ሰዎች በብዛት ምን ያደርጋሉ? ገላቸውን ይጣጣሉ። የሚጣጣ ነገርስ ምን ሊጭ አንተ የትያምበርብርኒ ዛሬ ሰርተፍኬት ታመጣ 57ኛ ወጣ። አንተ ስንተኛ ወጣ? እስቲ አምጣ ወደዚ። አኔ ልጅሽ አንደኛ ነው ወጣው። ይሄው ምን አንደኛ? የሰው ልጅ 60ኛ 57ኛ ይወጣል አንተ አንደኛ ትወጣልኝ አለ። ላይብራሪ ምን ይያልትየት የት ነው መጣት? ምን ነበር የምትውለው? ማሚ እንደሱ እኮ አይደለም አንደኛ የምትወጪው እኮ ተማሪዎቹ ልክ በለበል ስድ ከዛሬ ጀምሮ ምግብም ውሃም የለም። እንደትያም በርበር ልጅ 60ኛ ወጣ እሱን ካልበለት ከዚች ቤት ወይ እኔ ወይ አንተ። አርባ 60 ትላለች ኮንዲ ምን መሰላት እንዴ? ምንድን ያልከው? 40 60 ማን ቤት የምትኖር መሰለ? ግባናት ነው አሁን። እሺ ብለን አንድ ጥያቄ አለሽ። ቁጭ ብለሽ ከመትዳኝና ቆመሽ ከመትዳኝ ቁጭ ብለሽ እ ቁጭ ብዬ ብደኝ አንዳንዴ የፕሮቴስታንት እምነት ተከታይ ቺኮችን መጥበስ በጣም ከባድ ነው። አንዴ ምን አጋጠመኝ መሰላችሁ? ሃይ የኔ ቆንጆ ምሽቱ እንዴት ነው? ምንድነው የለበሽው? ጸጋውን ነው የለበስኩት የጌታን ጸጋ። እና እኔ ምን ሞኝ ነው? ጌታ ጸጋውን አልብሶ ልቤ ውስጥ አንግሶሻል የኔ ፍቅር። እርጉዝዬን እንደምን ዋልሽ? ምን አማረሽ? ምልክሳልሽ ባልዬ እንዴት ዋልከል? አምሮኛል ጉንጬን ሳምልኝ ባልዬ አታውራ ተረት ያው ሽርጥ ገባ ከማጀት ሽንኩርቱ ልጠ ከተፈና ከደስቱ ዱለ አቁላላና
ሽሮ በርበሬ ዘይት ጨው ጨምረህበት አማስለው ሲበስል አይተ ሲፍለከልክ ለምሳ አቅርበው ሳትጨነቅ እርጉዝዬ እሺ ብያለው ትዛትሽን ተቀብያለሁ። ወደ ፕራንክ እንገባለን። ሄሎ ሄሎ፣ ጤና ይስጥልኝ። ታው ይስጥልኝ። ሰላም ነው አባት? ሰላም ነው እግዚአብሔር ይመስገን። አለን አለን። አላወቅሽኝም እንዴ? አረ አላወቅኩም አለበል። አረ አስረኛ ክፍል ያስኮርጀሽኝ ነበር አባቴ። ዋይ ተስተሻል በል። አረ አስረኛ ክፍል ያስኮርጀሽኝ ነው። ትልቅ ቦታ ደርሼ እኮ ነው የደወልኩልሽ። አረ ተስተሻል ፍሬንደር ይደደብልኝ። ከስምንት ነው የደወልኩት። የሚያስቅ ነገር አለ? አረ አይ ሳይሆን ማለቴ አትቀልድ። ለእኔ እኮ ልውለት አልውልልሽ ፈልጌ ነው አባቴ። አይ ከስምንት ነው የወደኩት አልኩሽ እኮ። ወራ ምን ገደደብረኝ አልኩሽ እኮ። ከዚህ በላይ ኃይሉ ጋር ሲባል ይታያል ጉዱ ጓጓል ልቤ ለሽር ጉዱ ኃይሉ ጋር ቢባል አሸወይናዬ አይሻም ካንተ ውጪ ገላ አፈር ለሚበላ ጉልበት ብላይ አምሳ ብር ሁለ ያለኝ ጅናት ሁለ ሁለ ሰላም ፍቅር ጤና አለ ብርቅ ብርቅ ባለምኛ ያም ፍቅር ባወራ እንደ ቤት ሴለሽለት ያምትሰይ ያም ፍቅር ባወራ እንደ ቤት ስልሽን እንዲያወድሽ የለመኖን ችላለ ላላለለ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 ለ
ፍቅርሽ ነው የጎዳ ከሰው ተራውጥቶ ያረገኝ ጎዳና ተዳዳሪ ሆ ኢንተርቴይነር አርዲ ይውረድልን አእምሮ። እኛ በሱ መገዛት አንፈልግም። እግር ያስተዳድረን፣ የእግርን ትእዛዝ እንቀበል እንቀበል። ልብ ልክ ነው። ይውረድልን አንፈልግም። እግር ያስተዳድረን። እኛ ዲሞክራሲ እንፈልጋለን። በሱ ሰልችቶናል መመራት። ልክ ልክ ናቸው። ይውረድ ይውረድ ይውረድ። ልክ ነው። እግር ይግዛን። ው እግር ይግዛን። እግር ይግዛን። ችግር የለም። አትችሁ አትችሁ። እወርዳለሁ እወርዳለሁ። ሰዎች በሄደበት እየተጋጨ እኮ ነው። አይ አያስብም እንዴ? ይውረድልን። ይሄማ ይውረድ አንፈልግም እንዴ? አለቀ እኮ ፊቴ። አዎ ልክ ነው። ይውረድ እንዴ? ልክ ነው። ወረድ በቃ። ዝም ብለህ እኮ ነው አንተ የምትሄደው። አእምሮአችን ይሻለናል እንዴ? አዎ ይውረድ። ደከመኝ እኮ። ዝም ብለህ ነው እንዴ የምትሄደው? አእምሮ ይሻለኛል። ተመል
ከገጠር ዘና መጣ ዳገሬ ማስቆዛ ገብታ ያለኝን ሁሉ ወስዳ እቤቴ ውስጥ ገብታ ያለኝን ሁሉ ወስዳ ምን አለ ምን አለ እቃውንም አሰታ ተሰውራለች ልጅቷ ያሳቋ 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 አዛጋ ኩች ወላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ዴ በላንዴ ዴ በላንዴ ዴ ሽከብ ያመረ ስወጣ ዘንጪ አይታይ ለማማለል ወዲቀር